ሰላም እንዴት ናችሁ? ናቲ ነኝ። ዛሬ ደግሞ ክሎዚንግ ኢንትሪስን ይዤላችሁ መጥቻለሁ። ያው በዚህኛው ክፍል ክሎዚንግ ኢንትሪስን ነው የምናየው። ይሄ የመጨረሻው የአካውንቲንግ ሳይክል ነው ወይም የመጨረሻው ክፍል ነው ማለት ነው። ይሄ አንድ አካውንቲንግ ፔሪድ ጀምሮ ሲያልቅ ክሎዚንግ ኢንትሪ ሰርቶ ነው የሚያልቀው። ስለዚህ አንድ አካውንቲንግ ፔሪድ ያልቃል። ሲጀምር ደግሞ ከጆርናል ይጀምርና እስከ ክሎዚንግ ኢንትሪ ይሄዳል። አሁን ክሎዚንግ ኢንትሪን ጨረስን። ቀጣይ የምንሰራው ምንድነው? መጀመሪያ ጆርናል ብለን እየሰራነው ከሱ ጀምረን ደግሞ እስከ ክሎዚንግ ኢንትሪ እንሄዳለን። በቃ ይሄን ሳይክል ነው ማለት ነው። መልሶ እዛው ከጆርናል ይጀምራል እስከ ክሎዚንግ ኢንትሪ ይጨርሳል። ጆርናል ይጀምራል ክሎዝ አድርጎ ይጨርሳል። እንደዚህ ነው ማለት ነው ሰርክሉ የሚሄደው። ስለዚህ ይሄን የመጨረሻው ሳይክል ነው። ከዚህ በኋላ ተመላልሶ እስካሁን ያየነውን በስድስት ፓርት አድርገን ያየነውን ሳይክል ነው ማለት ነው። ወደ ቪዲዮአችን ክሎዚንግ ኢንትሪ የምንለው እንደ መግቢያ ነው። ክሎዚንግ ኢንትሪ ጆርናል ኢንትሪስ ጆርናል ነው የምናደርገው። ክሎዚንግ ኢንትሪ እንሰራ ማለት ጆርናል ኢንትሪ ነው የምንሰራው። made at the end of an accounting period which transfer to the balance of temporary accounts to permanent accounts. accounting period አልቋል ማለት አካውንቲንግ ሳይክሎች አሉ አይደለ? እነሱን ጨረስን ማለት አካውንቲንግ ፔሪዱም አልቋል ማለት ነው። ስለዚህ ቀጣይ አመት ላይ ስንጀምር አካውንቲንግ ፔሪዱ አካውንቲንግ ሳይክሉ ነው የሚጀምረው እኩል ማለት ነው። እንደሱ ተረዱት። So closing entries are based on the account balance in an adjusted trial balance. Adjusted trial balance ላይ ሰራናቸው አካውንት አለ አይደል? በሱ ባላንሳቸው ክሎዝ እናደርጋቸዋለን ማለት ነው። ቴምፖራሪ አካውንት የሚባሉትን ፐርማነንት አካውንት ደግሞ የሚባሉት ለቀጣይ አመት እንደ ቢጊኒንግ ባላንስ ሆነው ይቀጥላሉ። ፐርማነንት አካውንት የምንላቸው ስለማይካተት ማለት ነው። እሱን እንዲ ኦራሊ ልንገራችሁ። ፐርማነንት አካውንት የምንለው ስቴትመንት ኦፍ ፋይናንሻል ፖዚሽን ላይ የሚገቡት አሴት ሊያቢሊቲ እና ኢኩዊቲዎች አሴቶቻችን ዘንድሮ ልክ አካውንቲንግ ሳይክሉ ክሎዚንግ ኢንትሪ እስከምንሰራበት ድረስ ኢንዲንግ ባላንስ ይሆናሉ። አሁን ስቴትመንት ኦፍ ፋይናንሻል ፖዚሽን አይተናል አይደለ? ወይም ባላንስ ሺት የምንለው እሱ ላይ ካሽ ያለን አማውንት አለ፣ ኢኩዊፕመንት ያለው ዋጋ አለ፣ አካውንት ሪሲቨብል ያለብን አለ። እሱ እንደ ቢጊኒንግ ባላንስ ሆኖ ቀጣዩ አካውንቲንግ ሳይክል ሲጀምር ወይም ቀጣዩ አካውንቲንግ ፔሪድ ሲጀምር እንደ ቢጊኒንግ ባላንስ ሆነው ይቀጥላሉ ማለት ነው። እነሱ ፐርማነንት ናቸው። ምክንያቱም እዳ ካለብን ሊያቢሊቲ ካለብን ዘንድሮ ቀጣይም ቢሆን መክፈላችን አይቀርልንም አይደል? ስለዚህ ቀጣይም አብረውን የሚሻገሩ ናቸው። ሪሲቨብልም እንሰበስበውም ካለ ቀጣይም የሚሻገር ነው እንሰበስባለን ብለን አንተውም አካውንቲንግ ሳይክል ስላለቀ አሴቶቻችንም ቀጣይም የምንጠቀምባቸው ነው አንጥላቸው። ስለዚህ እነሱ ፐርማነንት አካውንት ይባላል። ቴምፖራሪ የምንላቸው እነዚህ ናቸው። ረቨኑ ኢንካም ኤንድ ጌኖች ያገኘናቸው ረቨኖች ኢንካሞች ካሉ ጌኖች ካሉ ቴምፖራሪ ናቸው። እነሱ ክሎዝ መደረግ አለባቸው። ኤክስፔንሶች ካሉ ሎሶች ካሉ ዲቪደንድ ድሮዊንግ ዊዝድሮዋልስ እነዚህን አካውንቶች በኢንካም ሰመሪ አካውንት አርቲፊሻል ኢንካም ሰመሪ የሚል አካውንት አርቲፊሻል ከፍተን አርቲፊሻል ማለት ባይቻል ኢንካም ሰመሪ የሚል ጀነሬት እናደርግና እንፈጥርና እንዘጋቸዋለን ማለት ነው። ሞር በኤግዛምፕል ሲሆን ክሊር ያንላችኋል። ወደ ኤግዛምፕላችን እንሂድ። የመጀመሪያው ኢንካም ምንድነው? ረቨኑ ኤክስፔንሶችን መዘግባለን ብለናል። ረቨኑ እና ኤክስፔንስ ያለው ምን ላይ ነው? ስቴትመንት ኦፍ ፋይናንሻል ፐርፎርማንስ ላይ ወይም ኢንካም ስቴትመንት የምንለው እሱ ውስጥ የተካተቱ ጠቅላላ ክሎዝ ይደረጋሉ ማለት ነው። ስለዚህ ስቴትመንት ኦፍ ፋይናንሻል ፐርፎርማንስ ምን ይገባል? ረቨኑ ይገባል። ስለዚህ ረቨኑ ምን አይሆንም ብያችሁ ነበር? በፍጹም ዴቢት አይሆንም፣ ክሬዲት ላይ ነው ባላንሱ ብያችሁ ነበር። ኤክስፔንስ ደግሞ በፍጹም ክሬዲት አይሆንም፣ ዴቢት ላይ ነው የሚመጣው። ሁለቱ አካውንቶች ካጋጠሟችሁ ረቨኑ ካጋጠመ ምን ጊዜም ክሬዲት ላይ መዝግቡት። ኤክስፔንስ አደረግኩኝ ካለ አንድ ድርጅት ምን ጊዜም ዴቢት ላይ መዝግቡት ብያችሁ ነበር። ግን አካውንቲንግ ሳይክሉ አልቆ ክሎዚንግ ኢንትሪ ላይ ስንደርስ ሪቨርስ እናደርጋቸዋለን ወይም እንቀይራቸውና ክሎዝ እናደርጋቸዋለን። ኢንካም ሰመሪ የሚል አካውንት ፈጥረን ማለት ነው። ስለዚህ ሰርቪስ ረቨኑ ክሬዲት ላይ ነበረ፣ ወደ ዴቢት እናመጣዋለን ክሎዝ ስናደርግ ማለት ነው። ክሬዲት ላይ ምን የሚል አካውንት እንሰጣለን? ኢንካም ሰመሪ ብለን እንዘጋዋለን። መጀመሪያ ሰርቪስ ረቨኑ ክሬዲት ላይ መዝግበናል። አሁን ዴቢት ላይ ስንመዘግበው ኦፍሴት ይደረጋሉ። ከዛ ዜሮ ባላንስ ይሆናል ማለት ነው። ስለዚህ በዚህኛው አካውንቲንግ ፔሪድ ያደረግናቸው ፐርፎርማንሶች ያገኘናቸው ገቢዎች ለዚህኛው ለቀጣይ አመት 00 ሆኖ ነው የሚጀምረው። ስለዚህ ይሄኛው ረቨኑ ለቀጣይ አካውንቲንግ ሳይክል ወይም ለቀጣይ አካውንቲንግ ፔሪድ አያገለግልም ማለት ነው። ለዛ ነው የምንዘጋቸው። በዚህኛው አካውንቲንግ ፔሪድ ያወጣናቸው ኤክስፔንሶች ለዚህኛው ፔሪድ ነው የሚሆኑት ወይም ለዚህኛው ሳይክል ነው። ቀጣይ ላይ ዜሮ ሆኖ እንደ አዲስ ነው ዌጅ ኤክስፔንስ እንደ አዲስ ነው ወራይ ደሞዝ የምንከፍለው ሌሎችንም ኤክስፔንሶች የምናወጣቸው በሱ መንገድ ነው የሚመዘገበው ማለት ነው። ኤክስፔንሶችንም ክሬዲት ላይ አድርገን ኢንካም ሰመሪ በቶታሉ በኤክስፔንስ ቶታሉ እንደገና ልክ እንደ ኤክስፔንስ እና ረቨኑ በኢንካም ሰመሪ ክሎዝ እናደርግና ለየት የምትለው ዲቪደንድ ነች። ዲቪደንድን ደግሞ በሪቴንድ ኤርኒንግ ዴቢት ዲቪደንድን ክሬዲት አድርገን
እንመዘግባለን ማለት ነው ሌሎቹን ኢንካም ሰመሪ የሚል አካውንት ፈጥረንላቸው ክሎዝ እናረጋቸዋለን ማለት ነው ክሊር ይመስለኛል ቀላል ይመስለኛል ክሎዚንግ ኢንትሪ እዚህ ከደረስን ቀላል ነው የዛሬ ቪዲዮ ይመስላል ቪዲዮ ከተመቻችሁ ላይክ አድርጉት ጥያቄ ማስተያየትም ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ እስካሁን ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ የዛሬ ቪዲዮ ይመስላል ቴንክ ዩ ቻው